አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስም ሰላም ለቻሉት ወዳጆቹ ክርስቶስ ቤተሰቦቼ ሁላችሁ በእያላችሁበት ሰላም ይብዛላችሁ። እንግዲህ የቆሮንቶስ መልእክትን እየተማረን ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 12 ላይ ቆመናል። ከሱ ተነስተን እንቀጥላለን። ወደ መልእክቱ እንገባለን። መንፈስ ቅዱስ ሆይ ልጆችንም እኔንም እንድንማር እንድንረዳርዳ በመልክጂ በልብ ለማይመኩ የምትመልሱላቸው መልስ እንዲኖራቸው በእኛ ልትመኩ ምክንያት እንሰጣችኋለን እንጂ ራሳችን ደግሞ ለእናንተ ምናመሰግን አይደለንም። ያው ጳውሎስ አስመሳዮች ሰዎችን በመልክም ይመኩ ብሎ ይገልጻቸዋል። ያምልኮ መልክ ያላቸው ስርዓት ጠባቂ የሚመስሉ ሃይማኖተኛ የሚመስሉ ውስጣቸው ግን ክፉ ሰዎች አሉ። ነገር ግን ጳውሎስ ይመካይ ነበረው በውጭ ማንነቱ በማስመሰሉ ሳይሆን በልቡ እንደሆነ ለዚህም ደግሞ ሊሆን እንደሚመሰከርለት ባለፈው ትናንትና ወዲያ በነበረን ትምህርት አይተናል። እብዶች ብንሆን ለእግዚአብሔር ነው፣ ባለአእምሮች ብንሆን ለእናንተ ነው። እንግዲህ እንደ እብድ ማሰቡንም ጭምር ነው። ራሱን በማመስገኑ ምክንያት ራሱን እንደ እብድ ሰው ቆጥሯል። እንደ እብድ የተናገርኩት እና በልብሳቸው መንፈሳዊ የሚመስሉ ሰዎችን እኔ በልቤ በህሊና ምስክርነት ያለሁት እበልጣችኋለሁ እና ይሄን ግን ስናገር እንደ እብድ ነው። እኔ እግዚአብሔር እብድ ነኝ ይላል። ያመኑ ሰዎች እግዚአብሔር እብድ ናቸው። አንዳንዴ በእግዚአብሔር ፊት ታምነው ሲሰሩ በሰዎች ፊት እንደ ሞኝ ይቆጠራሉ። በአማኞች ፊት ግን እነዚህ ሰዎች እንደ ባለ አእምሮዎች ይቆጠራሉ። እንግዲህ ቆሮንቶሳውያን ጳውሎስን እንደ እብድ አያዩትም። ለእግዚአብሔር ግን እብድ ነው። ያንተ እብድ ነኝ ይላል አንድ ወንድሜ። ሁልጊዜ ለአንተ እብድ አምኜ እንደ እብድ ነው ማምንህ፣ ያንተ እብድ ነኝ ይላል እግዚአብሔርን። እና ጳውሎስም ይሄ ስሜት እንደሚሰማው ነው አሁን የምናየው። ግን እንደ እብድ የሚቆጠረው በአላመኑ ሰዎች ዘንድ ነው። ያመኑ ሰዎች ግን በባለአእምሮቹ ግን እንደ እብድ አይዋቸው። ይህን ስለ ቆረጥን የክርስቶስ ፍቅር ግድ ይለናልና አንዱ ስለ ሁሉ ሞተ፣ እንግዲያውስ ሁሉ ሞቱ፣ በሕይወት ያሉትም ስለ እርሱ ለሞተው ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። እንግዲህ የክርስቶስን ፍቅር ይጠቅሳል። ለአገልግሎቱ በተለይ ከልብ አገልጋይ ለመሆኑ ትልቁ ድጋፍ ያደረገለት የክርስቶስ ፍቅር ነው። ክርስቶስ ስለ አንዱ አንድ ሆኖ ስለ ሁሉም ሞተ። አንድ ሆኖ ጳውሎስ ስለ ሕዝቡ ቢታማ ቢገፋ ከሀገር ቢሰደድ ቢገደል ምን ባይመስለውም ነበር። ምሳሌ ያደረገው ክርስቶስን ነው። አንድ ሆኖ ወይም አንዱ ስለ ሁሉም ሞተ። አንዱ የሁሉን ጦር ተሸክሞ ሞተ ማለት ነው። ወዳችን ተሸክሞ ወደ መስቀል መሄዱን ያሳያል። እንግዲያውስ ሁሉም ሞቱ፣ በሕይወት ያሉት ስለ እርሱ ለሞተው ለተነሳው እንጂ ወደፊት ለራሳቸው አይሞቱም። እንግዲህ ክርስቶስ ስለ አንዱ ከሞተ ሁላችንም የሞትነን ነው የሚለው። ለራሳችን አንኖርም፣ ለራሳችን የሞትነን እንሆናለን በክርስቶስ ስናምን። ክርስቶስ ለሰው ሞተ እንጂ ለራሱ አልሞተ። እኛም በክርስቶስ ያመንን ቀን ለራሳችን እንሞትና ለሌሎቹ እንነሳለን። እንግዲህ የክርስቶስ ለአንድ ሆኖ ስለ ሁሉ ከሞተና ከሞት ከተነሳ በሕይወት ያሉትም ለሞተው ለተነሳው እንጂ ወደፊት ለራሳቸው አይኖሩም። በቃ ለክርስቶስ ሲሉ ሕይወታቸውን ሰጥተዋል። ጳውሎስም በዚህ መንፈስ ነው ያገለገለው። ስለዚህ እኛ ካሁን ጀምሮ ማንንም በስጋ እንደሚሆን አናውቅም። ክርስቶስንም በስጋ እንደሆነ ያወቅነው ብንሆን እንኳ አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም። ማንም በስጋ ዝምድና ተቆጣጥረው አልተሰበሰቡም። የቆሮንቶስ ቤተክርስቲያን ሰዎች ክርስቲያኖች በስጋ ዝምድና አይደለም መስማማት መዋደድ ያለባቸው። ቆሮንቶሳውያን በስጋ ማሰብ የለባቸውም፣ በመንፈሳዊ ህይወት ነው በመንፈስ ነው ማሰብ ያለባቸው። አንዳንዶች ደግሞ ክርስቶስ ዛሬም በስጋ እንዳለ ያስባሉ ሰማይ ላይ። ነገር ግን ክርስቶስ ዛሬ በትንሣኤ በከበረ ሰውነቱ በዝግ ቤት በሚገባ ሰውነቱ የእኛን ምሳሌ በእኛ የእኛን አካል ከትንሣኤ በኋላ የሚኖሩን አካል እንደያዘ በአባቱ ቀኝ ተቀምጧል። እንግዲህ እሱን ዛሬ በስጋ ድካም አናውቀውም ከዚህ በኋላ። ይሄ ምንድነው? አንዳንድ ሰዎች ሰማይ ላይ ይለምናል የሚሉ ሰዎች አልፎ አልፎ አሉ፣ ይማልዳል አባቱን የሚሉ አሉ። ክርስቶስን እኛውን በስጋ አናውቀውም። በስጋ ወራት ስለ ሁሉ አንድ ጊዜ ማልዷል። መስቀል ላይ የምልጃ አገልግሎት ለአንዴና ለዘላለም ሰዎችን ወደ እግዚአብሔር ሲያቀርብ ይኖራል። ስለዚህ ከዚህ በኋላ እሱ የሚለምን አይደለም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው እንጂ አሮጌው ነገር አልፏል፣ ሁሉን አዲስ ሆኗልና። እንግዲህ ክርስቶስ
ስጋ የስጋን ታሪክ አዲስ አድርጎታል። ስጋ በመልበሱ ምክንያት የስጋ ዘመን አሮጌው ኩነኔው ዘመን አሮጌው የስጋ ታሪክ አልፎ አዲስ ሆነናል። ሁላችንም በክርስቶስ አዲስ ሆነን አዲስ ፍጥረት ነን። ክርስቶስን ያመነ መሰቀል መሞቱን መነሳቱን ድል መንሳቱን በአባቱና በመንፈሱ ያመነ ሰው በአብ ወልድ ቅዱስ ስም ይጠመቃል፣ ልጅ ይሆናል። ከዚህ በኋላ አዲስ ሰው ወይም ዳግመኛ የተወለደ ተብሎ ይጠራል። አዲስ ሰው ተብሎ ይጠራል። የለበሰው ክርስቶስን ስለሆነ አዲስ ሰው ተብሎ ይጠራል። አዲሱ ሰው በመስቀል ላይ የተሰቀለው በቤተልሔም የተወለደው ክርስቶስ ስለሆነ አሮጌውን ሰው ያመጣብንን እሺ ጣጣ ይሽረው ዘንድ አዲስ ሰው ከድንግል ተወልዷል። ያን አዲስ ሰው ለብሰን ስንኖርኛም አዲስ ሰዎች ተብለን እንጠራለን። ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀ የማስታረቅ መብት ከሰጠን እግዚአብሔር ነው። የሆነው ይህን አዲስ ሰው የመሆንን ክብር ያገኘ ነው፣ አዲስ ሰው የመሆንን አገልግሎት ያገኘ ነው ከአብ ቸርነት ነው። የሆነ ሁሉ በክርስቶስ ዓለሙን ከራሱ ጋር ያስታረቀ ይላል። ክርስቶስ የእግዚአብሔር እጅ ነው። ክርስቶስ የእግዚአብሔር እጅ ነው። ለምሳሌ ሰዎች በጣታቸው ይታረቃሉ፣ ልጆች አይደል? በዛ በገዛ እጃቸው ጣቶቻቸው እርቅ እንዳይፈጽሙ እግዚአብሔር በእጁ ታርቆናል። እጁን ወደ ዓለም ልኮ እጁ ልጁ ነው፣ ወልድ ነው። ወደ ዓለም በመምጣቱ ምክንያት ታርቀናል። ስለዚህ የሆነው ሁሉ በክርስቶስ ከራሱ ከስተ እግዚአብሔር ነው ማለት አብ ልጁን ስለላከ በልጁ አስተላቂነት አሁን የምንለው ለአዲስ የመሆን ክብር አግኝተናል። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና፣ ያው እግዚአብሔር በክርስቶስ ማለት አብም መንፈስ ቅዱስም ያው እግዚአብሔር በስላሴ በአንድነት ውስጥነት ስለሚኖር በክርስቶስ ሆኖ በስጋ በለበሰው በቃል ወይም በልጁ በኢየሱስ ክርስቶስ ሆኖ ዓለሙን ከራሱ ጋር አስታርቋል እና ዓለምን በመታረቅ ስራ ውስጥ የአብም ድርሻ ነበር። አብ ልጁን በመላኩ ታረቁኝ ብሎ መምጣቱን ያሳያል። ልጁ ደግሞ ወደ ምድር ታዞ መጥቷል። እስከ መስቀል ሞት ድረስ ታዞ ራሱን ባዶ አድርጓል። ከስሞች ሁሉ በላይ የሆነ ስም ተሰጥቶታል። ኢየሱስ የተባለ ስም ወልድ ወይም የእግዚአብሔር ልጅ ኢየሱስ በሚባል ስም ተገልጧል በስጋ። እሱ ደግሞ ቤዛ መድኃኒት ሆኖ ራሱ መስዋዕት አድርጎ ታራቂም ካህናት የካህናት አለቃም ሆኖ አስታራቂም ታራቂም ሆኖ መስቀል ላይ ሆኗል። መንፈስ ቅዱስም ይህንን ከድንግል ማህፀን ጀምሮ ድንግልን በመጸለል ነገሮችን በማከናወን አግዟል። ስለዚህ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና የሚለው በዘላለም ድህነታችን ጉዳይ የወልድ ጉዳይ ብቻ አይደለም። ለዚህ ነው አንዳንድ ሰዎች አብን የሚለምን አድርገው የሚያስቡት ወልድን ማስታረቅ የወልድ ፍላጎት ብቻ አድርገው ስለሚያስቡት ነው። ግን የአብም የወልድ መንፈስ ቅዱስም ድርሻ ነው እና እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና የሚለው ሀሳብ እንግዲህ አስታርቅ ነበር። መስቀል ላይ አስታርቋል። የሚሰሩትን ይቅር አቁምና ይቅበላቸው በማለት አስታርቋል። ደግሞ ሲፈስ በሰማይና በምድር መካከል ርቆ ሆኖ መቅደስ ተከፍቷል፣ ድንጋይ ተሰብሯል፣ ሙታን ተነስተዋል። ይሄ እንግዲህ የክርስቶስ ሞት ትልቅ ዋጋ እንዳለው እንዳስታረቀ ከፍጥረቱ ከሰዎች ጋር እግዚአብሔርን ያሳያል። እንግዲህ ክርስቶስ ሲያስታርቅ እየታረቀም ጭምር ነው። ከአባቱ ጋር አስታርቋል፣ ከመንፈሱ ጋር እንዲሁ ከራሱም ጋር ደግሞ አስታርቆናል። ራሳችንን በራሱ ቤዛነት ከራሱም ጋር ከአብም ከመንፈስ ቅዱስም ጋር ማስታርቆና በደላቸውን አይቆጥርባቸውም ነበረ። ያው እንደምታውቁት ነው መስቀል ላይ በደል ሲቆጥር አላየ ነው ይቅር እያለ ሲሞት ነው። ስለዚህ በደላቸውን አልቆጠረባቸውም። ታራቂ ይቅር ነው የሚለው ዝም ብሎ ይቅር ማለት በደልን አለመቁጠር መተው ማለት ነው። ይህን ለማሳየት የሚሰሩትን አቁምና ይቀበላቸዋል። አንዳንድ ሰዎች ይህ ቃል ሲናገር ለሮማውያን ወታደሮች እና ለአይሁድ ሽማምንቶች ብቻ ይመስላቸዋል፣ ግን ለዓለም ሁሉ ነው። የክርስቶስ ሞት ባለቤት ያልሆነ በክርስቶስ ሞት ውስጥ እጁን ያላነሳ ማንም ሰው የለም ከፍጥረቱ። አይደለም እኛ ትውልዳችን ወደፊት ገና እጁን አንስቷል። ኃጢአት የሚሰራ ሰው ሁሉ በክርስቶስ ሞት ላይ እጁ እንዳነሳ ይታወቃል። ስለዚህ ይቅር በላቸው ብሎ ሲል የትውልዱን ሁሉ ኃጢአት ነው ይቅር እንዲባል የለመነው። በእኛም የማስታረቅን ቃል አኖረ። በኋላም ደግሞ እሱ ከሄደ በኋላ የክርስቶስን ወንጌል እየሰበኩ በኢየሱስ ክርስቶስ በኩል ሰው እንደዳን እያወጁ ከእግዚአብሔር ጋር ሰዎች እንዲታረቁ የሰሩ አገልጋዮች ሐዋርያት እስከዚህ ዘመን ድረስ ያለን ሰዎችን ከእግዚአብሔር ጋር የማስታረቅ ስራ እንሰራለን። እኛ ሰዎችን የምናስታርቀው በክርስቶስ ኢየሱስ ወንጌል ነው። የክርስቶስ ኢየሱስ ወንጌል ይህም የምንለው ሉቃስ ወንጌል፣ ማቴዎስ ወንጌል፣ ማርቆስ፣ ዮሐንስ እንዲሁም እነዚህ መልእክታት ሁሉ ሰዎች ከእግዚአብሔር ጋር የሚያስታርቁ መልእክቶች ናቸው። እግዚአብሔር በእኛ እንደሚማለድ ስለ ክርስቶስ መልእክተኞች ነን።
እግዚአብሔር በእኛ ውስጥ ሆኖ ሰዎችን ለራሱ ይጣራል ማለት ነው። እግዚአብሔር በእኛ እንደሚማልድ የሚለው ሐሳብ ሰዎችን ወደኛ ያመጣል ማለት ነው። ወደ አገልጋዮቹ ምን ሰብከውም ምን ዘምረውም መንፈስ ቅዱስ ይያገዘን ነው። እግዚአብሔር ይመረጣን ነው። ስለዚህ ከእግዚአብሔር ጋር እንድንታረቅ ሰዎች እንዲታረቁ ምን ሰራውንም ስራ ጭምር እየሰራን ያዘጋጀ በእኛ ውስጥ የሚሰራ እግዚአብሔር መሆኑን ታራቂ ራሱ ጌታ እንደገና እኛን አስታራቂዎችን ይያበረታ እንደሚሰራ ያሳያል። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ ምልተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ስለዚህ ወንጌል የሚሰብ መጽሐፍ ምንና ተምታጠን ከእግዚአብሔር ጋር መታረቅ እንደምንችል ነው። በትክክል እግዚአብሔር ጋር መንፈሳችን እንዲታረቅ ነው። እኛ በሱ ሆነን እግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱም ስለኛ ኃጢአት አደረገው። እንግዲህ በማስታረቅ አገልግሎት ውስጥ እግዚአብሔር ኃጢአት ያላወቀው ልጅውን ኃጢአት እንደሚቀጣ የኃጢአትን ዕዳ ጦስ ተሸክሞ መስቀል ላይ በመሰቀሉ ይሄ የሰውን ሁሉ በደል ለመሸከም ፈቃደኛ በመሆኑ ፍቅር በማሳየቱ ጽድቅ ተብሏል። ጽድቅ ነው የሰራው ሁላችንን ወክሎ፣ እስላሙንም ክርስቲያኑንም የዓለምን ህዝብ ሁሉ ወክሎ፣ ሄቶችን ወንዶችን ወክሎ ወደ መስቀል ሲሄድ እግዚአብሔር ይሄንን ስራ ያዘጋጀው እግዚአብሔር አብም ጭምር ነው። ጽድቅ ጻድቅ እንሆን ዘንድ የኛን ዕዳ ሊከፍል የኛን ቅጣት ሊቀጣ ወደ መስቀል ሄደ። ኃጢአት አረገው ማለት ኃጢአተኞች ሊከበሉት የሚገባውን አንዲት የትኛውን ምጭካኔ ቅጣቶች ተቀበለ ማለት ነው። እኛን ወክሎ ጦሳችን ተሸክሞ ቤዛ ሆነ። ቤዛ ማለት ምትክ እንደ ኃጢአተኛ ተቆጥሮ ወደ መስቀል ወጣ ማለት ነው። እንግዲህ በዚህ ምክንያት ሁላችንም ጻድቃን ሆነን ዘንድ ተደረገ። ይሄ ደግሞ የእግዚአብሔር ቸርነት ነው። እግዚአብሔር ጸጋ ይባላል። ይህንን የሚያዘጋጀ እግዚአብሔር ነው። ከእኛ ብቃት የተነሳ አይደለም። እና ይሄ አገልግሎቱ ነው እንግዲህ ሰዎችን እግዚአብሔር ጋር ለማስታረቅ የቻለው። በትህትና ልጁ እስከ መስቀል ሞት በመታዘዙ ምክንያት አብ ልጁን ተመለከተ። ስለዚህም የልጁን ደም ሲመለከት ራራ። የወለደ ልጁን በልጁ ምክንያት ብዙ ነገር እንደሚያደርግ አብም አንድ ልጁን አይቶ ራራ። ስለዚህ ዓለምን ሁሉ ወገንን ሁሉ ተቀበለ። በክርስቶስ የዳነ ህዝብ ሆንን። እሱ ለእኛ መድኃኒዓለም ሆነ፣ ለእኛ ኢየሱስ ሆነ። እኛም ደግሞ የዓመተ ምሕረትና የዓመተ ሰላም ልጆች ለመሆን በቃን። ይህን ይመስላል። ሊቆየን የሰማነውን በልቦናችን ይጻፍልን። ለዚህ ክብር ያበቃ መድኃኒዓለም ክብር ምስጋና ይገባል። ኢየሱስ ንጉሳችን ምስጋና ይገባል። ክርስቶስ ንጉሳችን ምስጋና ይገባል። ቀሲስ አሸናፊ ገብረማርያም ነኝ።